የህዝብ ደህንነት ከመጠበቅ ባሻገር የእጽዋትንም የተተከሉ ዛፎችም ደህንነት ከታለመላቸው ግብ አንጻር እንዲደርሱ ለማድረግ ነው። ስለዚህ እንደምታዩት ይሄ የዛሬ 3 አመት በኔ በራሴ የተተከለ ችግኝ እንግዲህ ዛሬ እዚህ ደረጃ ደርሷል። ስለዚህ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ በመገንባት እዚህ አካዳሚ ያሉ ሰልጣኞችም በተለያየ ጊዜ እንክብካቤ ያረጉለት ይገኛል። አረንጓዴ አሻራ የተከለው ችግኝ አድጎ ሲያፈራ ለምግብ ዋስትና ፍራፍሬ መትከል ድርብ ጥቅም አለ። የሰብል ለእንስሳት የሰው ልጆች ኑሮ የውሃ ምንጭ ነው። ሀገራችን ኢትዮጵያ የአካባቢ ስነ ምህዳርን በማስጠበቅ ይበልጥ የአየር ንብረቷ ለዜጎቿ ምቹና ተስማሚ እንዲሆን ለማድረግ ችግኞችን በመትከል በከፍተኛ ደረጃ ትኩረት ሰጥታ እየሰራች ትገኛለች። ከሀገራዊ ለውጥ ወዲህ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ትኩረት ሰጭነት ለትውልድ የሚተላለፍ የአረንጓዴ አሻራ መርሃ ግብር ላለፉት 5 ተከታታይ ዓመታት አበረታች ውጤቶች ተመዝግበዋል። ታዲያ በዚህ ሀገራዊ ንቅናቄ ላይም የአዲስ አበባ ፖሊስ የመዲናዋን ሰላምና ደህንነት ከማስጠበቅ ጎን ለጎን በደበል ተራራና እንዲሁም በአዲስ አበባ ዙሪያ ችግኞችን በመትከልና በመንከባከብ ረገድ እያደረገ ያለው የልማት ተሳትፎ ውጤታማ ነው። ነገን ዛሬ እንትከል በሚል መሪ ቃል በዘንድሮው የአረንጓዴ አሻራ ሀገራዊ ንቅናቄ በአንድ ጀምበር 500 ሚሊዮን ችግኞችን የመትከል መርሃ ግብር ላይ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አበቤ፣ የኢፌዴሪ ቱሪዝም ሚኒስቴር ሚኒስትር አምባሳደር ናሲስ የጫሊ፣ የኢትዮጵያ ቅርስ ጥበቃ ዋና ዳይሬክተር ረዳ ፕሮፌሰር አበባው አያሌው፣ የአዲስ አበባ ፖሊስ ኮሚሽነር ጌቶ አርጋውና የተቋሙ የፖሊስ አመራሮችና አባላት እንዲሁም ሌሎች የስራ ኃላፊዎች በተገኙበት ኮልፌ በሚገኘው የአዲስ አበባ ፖሊስ አካዳሚ የአረንጓዴ አሻራ መርሃ ግብር ተከናውኗል። የአረንጓዴ አሻራ የተከለው ችግኝ አድጎ ሲያፈራ ለምግብ ዋስትና ፍራፍሬ መትከል ድርብ ጥቅም አለ። የአዲስ አበባ ፖሊስ ከሀገራዊ ለውጥ ወዲህ የራሱን የታሪክ አሻራ በማኖር ረገድ ውጤታማ እንደነበረ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አበቤ ተናግረዋል። ደበል ተራራ ያንን የተራቆተ አቧራ የሆነ ቦታ ከእናንተ ጋር ሆነን ዛሬ የሄዳችሁ ብታዩት ውሃ ይፈልቃል፣ ጫካ ሆኗል፣ ገበሬው ተደራጅቶ ማር እያገኘበት ነው። ስለዚህ የአዲስ አበባ ፖሊስ ትልቅ አሻራ ደበል ተራራ ያስቀምጧል። ዛሬ ደግሞ ሀገራችን እንደ ኢትዮጵያ አጠቃላይ 500 ሚሊየን በአንድ ጀንበር በምትተክልበት እለት ላይ እዚህ በተባበረ ክንዳችሁ ምርጥ የሆነ ስራ ሰርታችኋል። ከዚህ በፊት ከሶስት አመት በፊት የሰራችሁትም ምን ያህል ውጤታማ እንደሆነ ተመልክተናል። በርቱ ለማለት ነው። የኢፌዴሪ ቱሪዝም ሚኒስቴር ሚኒስትር አምባሳደር ናሲስ የጫሊ በዘንድሮ 500 ሚሊዮን ችግኝ በአንድ ጀንበር መርሃ ግብር ላይ በኮልፌ የፖሊስ ማሰልጠኛ ግቢ ውስጥ ተገኝተው ከፖሊስ አመራሮችና አባላት ጋር የአረንጓዴ አሻራ በማኖራቸው ከፍተኛ ደስታን እንደፈጠረባቸው ገልጸዋል። ክቡር ጠቅላይ ሚኒስትራችን እንዳሉት ኢትዮጵያን የምንታደግበት ኢትዮጵያን ለኢትዮጵያ ያለንን የምንሰጥበት ቀን ነው። የሚመጣውንም ትውልድ የምንታደግበት ቀን ነው። እንግዲህ እዚህ ደግሞ ፖሊስ ኮሌጅ ተገኝቶ መትከል ደግሞ ትልቅ ትርጉም አለው። ምክንያቱም ፖሊስ አንዱ ስራው ሀገርን የመጠበቅ የሀገርን የሕዝብን ደህንነት የመጠበቅ ስራ ነው። ፖሊሱ በነቂስ ወጥቶ ጉድጓድ አዘጋጅቶ ችግኝ አዘጋጅቶ እንግዲህ ይሄንንም ኃላፊነቱን ለመወጣት በመዘጋጀቱ እንግዲህ ከፍተኛ አክብሮት አለኝ። እኔም እዚህ ተገኝቼ በምትከላይ በጣም ደስተኛ ነኝ። ፖሊስ የመዲናዋን ሰላምና ደህንነት ከማስጠበቅ ጎን ለጎን በልማት እንቅስቃሴ ውስጥ ሀገራዊ ጥሪን ተቀብሎ የአረንጓዴ አሻራ በማኖር የበኩሉን ድርሻ እየተወጣ እንደሚገኝ የአዲስ አበባ ፖሊስ ኮሚሽነር ጌቶ አርጋው ተናግረዋል። ዛሬ እንደ ሀገር እንግዲህ በአንድ ጀምር 500 ሚሊዮን ችግኝ ተከላ ነው። እንደ አዲስ አበባ ደግሞ 4 ሚሊዮን ይተከላል።
بزي ده توست يا دي سوا بوليس بيجك فلكة تمام يتكلى يا رجونه يتبقى أسرع كمسرة بشاغر حزب ده النتون يتبقى كانوا بتشجين تكلىهم بليلهم كاسي لا يلون حزب يوينجل مكلا كل سرنا إذا تسرى باتكلى يسرانو كذي كون لقون دمو بزي أشارة نعم هي تاريخ هايكن لين نعم بعالم ያለውን የዚህ ሪከርድ ምን ሰብርበት በመሆኑ በጣም ደስተኞች ሆነን እየተሳተፈን ያለ ነው። ስለዚህ በዚህ አካዳሚ በርካታ ኃይል ተሰባስቦ እየተከለ ነው። ስለዚህ ነገን የተሻለች ኢትዮጵያ ለመሆን ያየር ንብረት ለውጡ መቋቋም የሚቻል አረንጓዴ ኢኮኖሚ ለመገንባት እንግዲህ በአለም ደረጃ ብዙ የዓለም ሀገራትን በጎርፍ በተለያየ መንገድ ያየር ንብረት ችግር ምክንያት ጉዳት እየደረሰባቸው ነው። ይሄ ጣፋንታ ወደኛ እንዳይመጣ ክቡር ጠቅላይ ሚኒስትራችን ግንባር ቀደም ሚና እየተጫወቱ ስለሆነ እኛም በዚህ ታሪካዊ ቀን የአዲስ አበባ ፖሊስ መላው አመራርና አባላት እየተሳተፈ ነው። መንግስት ባስቀመጠው 500 ሚሊዮን ችግኝ በአንድ ጀምበር የመትከል መርሃ ግብር ላይ እንደማንኛውም ዜጋ ያረንጓዴ አሻራ በማኖራቸው የተሰማቸውን ስሜት የአዲስ አበባ ፖሊስ አመራርና አባላት እንዲህ ገልጻሉ። ከዋናው ወንጀልና ትራፊክ አደጋ መከላከል ስራው ባሻገር በእንደዚህ አይነት ለትውልድ በሚተርፉ አሻራችንን ልናሳርፍ በሚንችልባቸው ጉዳዮች ዙሪያ ላይ ተሳትፎ እናደርጋለን። እንደሚታወቀው ጥንት አባቶቻችን እቺን ሀገር የወረራትን ጣሊያን ለነፍሳቸው ሳይሳሱ አባረውት ነው እቺን ሀገር ለኛ ያስረከቡልን። እኛ ደግሞ አሁን ጦርነት የለብንም፣ ልማት መስራት መቻል አለብን። ከዚህ ይሄ ልማቱን ደግሞ ለሚቀጥለው ትውልድ ማሸጋገር ስላለብን በዚህ ታሪካዊ የሆነ እለታዊ ቀን ላይ ተሳትፎ በማድረግ እንደዚህ ጋር በጣም ከፍተኛ የሆነ ደስታ ነው የሚሰማኝ። እንደ ሰራዊትም በጣም እድለኛ ነኝ ብዬ ነው የማስበው። ይሄ ችግኝ ተከላ ከልጆች ጋር ሆኜ ለነሱ የነጋቸውን ለማሳመር እየተከልኩ ነው። እነሱም የራሳቸውን ነገ ለማሳመር አስተዋጽኦ እንዲያደርጉ እጃቸው መጥቼ ያው አብረን እየተከልን ነው። በጣም ደስ የሚል ስሜት ነው ያለው። ከልጆች ጋር ሆነ ስተክል ከነገ ትውልድ ጋር ለነገ ለነሱ ነው የምሰራው። እነሱም ለራሳቸው እንዲሰሩ እያደረኩ ስለሆነ በጣም ደስታ ነው የሚሰማኝ። እኔ በእርግጥ በጣም ደስ ብሎኛል። ከዚህ በፊትም እድሉ ነበረ። ይሄ ደግሞ በጣም ለየት የሚል ነገር ነው። በጣም ደስ ይላል። በእኛ ብቻ ሳይሆን ለቀጣይ ላለው ለተኪ ትውልድም በጣም ጥሩ ማሳያ ነው። የአረንጓዴ አሻራ ተክልን ያው እንደ መርህ አድርጎ በየአመቱ ሐምሌ ውስጥ በሚደረገው የችግኝ ተከላ መርሃ ግብር ላይ ያው እኛም እንደ አንድ ዜጋ ከታች ያሉ አባሎች በሙሉ በመምጣት የአዲስ አበባ ፖሊስ ኮሚሽን ኮልፌ አካዳሚ በሚገኘው ግቢ ውስጥ የችግኝ ተከላውን ፈጽሟል። አንድ ዛፍ መትከል ማለት ለሚቀጥለው ህይወት አንድ ነገር አስቀምጬ እንደሚሄድ በዓለም ደረጃም ተምሳሌት የሚሆን ታሪክ እንዳለ ስለማቀው ደስታ ትልቅ ደስታ ነው የሚሰማኝ። ፖሊስ ችግኞችን ተክሎ የሚሄድ ብቻ ሳይሆን ተንከባክቦ በማሳደግ ለሌሎች ምሳሌ መሆኑን ከዛሬ 3 አመታት በፊት የተተከሉ ችግኞችን መመልከት እንደሚቻል ኮሚሽነር ጌቶ አርጋው ይናገራሉ። መትከል ብቻውን ዋጋ የለው። የፖሊስ ተቋሙና አመራሩ አባሉ ደግሞ ለእንክብካቤ የተለየ ትኩረት ነው የሚሰጠው። ስለዚህ የህዝብ ደህንነት ከመጠበቅ ባሻገር የጽዋቱንም የተተከሉ ዛፎችም ደህንነት ከታለመላቸው ግብ አንጻር እንዲደርሱ ለማድረግ ነው። ስለዚህ እንደምታዩት ይሄ የዛሬ 3 አመት በኔ በራሴ የተተከለ ችግኝ እንግዲህ ዛሬ እዚህ ደረጃ ደርሷል። ስለዚህ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ በመገንባት እዚህ አካዳሚ ያሉ ሰልጣኞችም በተለያየ ጊዜ እንክብካቤ ያረጋግጡለት ይገኛል። እዚህ ቦታ ላይ ከዛሬ 3 አመት በፊት በጣም ገላጣ ነው መንገደኛ ዋናው መንገድ ተቋርጦ አቋርጦ የሚሄድበት ቦታ ነበር። ነገር ግን በተሰራው ስራ ያው አካባቢው ተቀይሯል፣ ዛፎቹም ጸድቀዋል። በቀጣይ የተተከሉ ችግኞች እንዲያድጉና ለታለመላቸው አላማ እንዲውሉ በማድረግ ረገድ የፖሊስ አመራርና አባላቱ ድርብ ኃላፊነት እንዳለባቸው ተገልጿል። ባንድ እጃችሁ የከተማችንን ሰላም ጸጥታ በማስከበር በሌላ እጃችሁ ደግሞ እዚህ እንደማንኛውም የኢትዮጵያ ዜጋ አሻራችሁን እያኖራችሁ ነው። ዛሬ የምንተክለው ችግኝ የነገ ምግባችን ነው፣ የነገ ጥላችን ነው፣ የነገ የአየር መዛባት መከላከያችን ነው። ትልቅ የኛ ትውልድ አሻራ ነው። በርቱ፣ ዛሬ ብቻ አይደለም፣ ሰሞኑንም ቀጥሉ፣ ደግሞ ተንከባከቡ። ፖሊስ የህብረተሰብ ምሳሌ ነው በብዙ መልኩ፣ በሰላም በማስከበር በልማት ስራዎች በመሳሰሉት ምሳሌ ነው።
እና በዚህም እንግዲህ ችግኝ ተከላውም ምሳሌ በመሆን ህዝቡን በማስተባበር በተለያዩ ቦታዎች ችግኝ የመትከሉንም ስራ መምራት አለበት ይያስባለሁ። እነዚህን የዛሬ 2 3 አመት እንደነዚህ እናደርሳቸዋለን። ይሄ ወደታች መታዩት ሁሉም በክፍለ ከተማ ፖሊስ መምሪያዎች የተተከለ በማዕከል መምሪያዎች የተተከለ ወደ ደንነት የተቀየረበት ሁለተኛ የስልጣና ማዕከል አርገናል። ስለዚህ በደኑ ላይ እናሰለጥናለን እንሰለጥናለን ልማቱንም እናለማለን። ስለዚህ አሁን ባለው ሁኔታ መታዩት ፖሊስ ይሄን ነው የሚሰራው። ሲሄድ እኛ ከመልምሉ ጋር እንረከባለን። መልምሎችን ተረክበን ፖሊስ አርገን እንደምንሰጥ እነዚህንም እንዳሁኑ ዛፍ አርገን ለሀገር ለከተማው ውበት የድርሻችንን እንጫወታለን። በአረንጓዴ የተሸፈነች ሀገርን ለመጪው ትውልድ ለማስረከብ የተተከሉ ችግኞችን መንከባከብና መጠበቅ እንደሚገባ መልእክት ተላልፏል። ችግኞችን መትከል ብቻ ሳይሆን ተንከባክቦ ለፍሬ ማብቃትም አስፈላጊ ነው። ይሄ ውዴታ ስራ ሳይሆን ቤት ሁነን እኔን ያገባኝም ብለምናየው ስራ ሳይሆን ሁላችንም ወጥቶ የምንሳተፍበት የግዴታ ስራ ነው ለሁላችንም። ስለዚህ ሁሉም ወጥቶ መትከል አለበት ይሄ ማለት ፈልጋለሁ። በህዝብ ተሳትፎ የተተከሉት በርካታ ችግኞች በመጠበቅ በመንከባከብ ፖሊሳዊ ተጨማሪ ኃላፊነት እንዳለብን አውቀን ሁሉም ፖሊስ እዚህ የተከልነውን ብቻ ሳይሆን ህዝቡ የተከላቸውንም ያላግባብ አደጋ እንዳይደርስባቸው እንዲጸድቁ ክትትል ማድረግ መንከባከብ የኛ የዘወትር ኃላፊነታችን እንደሆነ ታውቆ ሰራዊቱ አጠቃላይ የአዲስ አበባ ፖሊስ አመራርና አባላት ይሄን በጎ ተግባር አጠናክሮ እንዲቀጥል ማሳሰብ እንፈልጋለን። እንደ ከተማችን እንግዲህ ትልቅ ለውጥ ነው ብዬ ነው መስሎ ለነገ መኖር እኛ ትልቅ ኃላፊነት እንዳለብን በክብር ጠቅላይ ሚኒስትራችንም ጭምር የተገለጸ ስለሆነ ይሄን ከቃል ባሻገር ወደ ተግባር መቀየር ይጠበቅብናል። በመንሰራቸው የልማት ስራዎች ብቻም ሳይሆን በጸጥታና ደህንነት የማረጋጋት ተግባራችንም ነገን ትውልዱ በተሻለ ሁኔታ እንዲያገኘው ዛሬ ያለነው ትውልድ ትልቅ ኃላፊነት እንዳለብን ትልቅ አደራ እንዳለብን ግምት ውስጥ በማስገባት እንግዲህ ሁላችንም በተሰማራንበት ስራ ኃላፊነታችንን በተገቢው አግባብ መወጣት ይጠበቅብናል የሚል ሐሳብ ነው ያለኝ። በየጊዜው እንተክላለን እያጸደቅን ማለት ነው። ባሉን በዋዶ ቦታዎች ለሚመጣው አመት ምን ተክላቸው በወዲያ በኩል ያሉ አሉ። እነዚህን ለሚመጣው አመት ዛማን ችግኞቹ እድሜ ጨምረው እናገኛለን። እነዚህን ባይደርሱ ከነዚህ አነስ ያለ የአንድ አመት እድሜ ያላቸው ዛፎች ምናያቸው አይነት ሆኖ እናገኛቸዋለን ማለት ነው። ስለዚህ ከኮሚሽኑ የሚሰጠውን ተልእኮ ፖሊሶችን የማብቃት ብቻ ሳይሆን ዛፎችንም እያበቃን እንሄዳለን የሚለውን የአካዳሚውን ሞቶ ደግሜ ነው የምገልጸው ማለት ነው። ሁሉም ፖሊስ ከሰላምና ጸጥታ ከማስጠበቅ ጎን ለጎን የተከላቸውን ችግኝ በተለያዩ አጋጣሚዎች እየተገኘ በመንከባከብ በማሳደግ ሀገራችን የያዘችውን እቅድ ማሳካት ይኖርበታል። ስለዚህ ለልጆቻችን ለተተኪ ልጆች ግሪን የሆነች ሀገር አረንጓዴ የሆነች ሀገር እንድናስረክብ ከጸጥታ ጎን ለጎን በልማት ስራውም ላይ በግንባር ቀደምነት በመሳተፍ ሀገራችን አረንጓዴ ማልበስ አለብና ለዚህም ሁሉም ቀን ከሌሊት መስራት መቻል አለበት የሚል ሀሳብ ነው ያለኝ። አረንጓዴ አሻራ